የፊታችን ሐሙስ ወደ እስራኤል ሲመጡ መንገድ ላይ ለተሰውት ወገኖቻችን መታሰቢያ ቀን ይከበራል ይሄን ቀን እንዴት ይመለከቱታል እርሶ? አዎ ቀኑ ቀላል አይሆንም በተለይ ቤተሰቦቻቸውን ሰውተው ለመጡ በቅድሚያ ግን መንገድ ላይ ለቀሩ ወገኖቻችን የትም ይሁን የትም በየትኛው አቅጣጫም ይሁን መንግስተ ሰማያት ያዋርሳቸው ነፍሳቸውን ይማር በማለት ይጀምራለሁ። እሺ ለሽመል አቤት አይ ከተሉ ኦኬ እሺ እንግዲህ ሁላችንም እንደምናውቀው ጉዟችን ቀላል አልነበረም ማንኛውም በየትኛውም የነበሩ ኢትዮጵያ የገጠሩ የነበሩ ወገኖቻችን ኢየሩሳሌም እንደርሳለን በሚል ተስፋ የሚል ተስፋ ሰንቀው የነበራቸውን ኑሮ አይዘጋጁ ያን ከባድ ጉዞ ከባድ እንክልት ሰቆቃ አሳልፈው ቀደም ብዬ እንዳልኩት መንገድ ላይ በውሉ እንኳን በስርዓቱ ያልተቀበሩ መንገድ ላይ የቀሩ ወገኖቻችን ሁልጊዜ ከዚህ ለደረሱ ወገኖቻቸው የአይምሮ ጠባሳ ሆኖባቸው ይኖራል። ከዚህ የደረሱ ወገኖቻቸውም በወጉ በስርዓቱ እርዳታ አግኝተው የሆነ ድጋፍ ተደርጎላቸው የዘመዶቻቸውን ሀዘን በውሉ እንዲወጡ እንኳን አልተደረገም። በየአመቱ ሀር ሄርፌል ተብሎ ከሚጠራው ተራራ ላይ ታላላቅ የእስራኤል ግዶሌ እስራኤል የሚባሉ ታላላቅ የእስራኤል መሪዎች ከተቀበሩበት መካነ መቃብር ሁልጊዜ ሲያለቅሱ ስናይ የሚያሳየው እርግጥ ማልቀሱ ይሄ ያለ ነው የነበረ ነው። ነገር ግን በጣም በርከት ያሉ ቤተሰቦችን ሰውተው የመጡ ብዙ ቤተሰቦች የቀሩባቸው ቤተሰቦች አስፈላጊውን ድጋፍ አስፈላጊውን እርዳታ አግኝተዋል የሚለው ጥያቄ መልስ ያለ አይመስለኝም።